ህፃናት በነፃነት የተሞላ የይሁን ታጊቶች ናቸው። ወላጆች፣ አሳዳጊዎች፣ መምህራኖችና በዙሪያቸው ያሉ ሰዎች በቀላሉ ይሰሯቸዋል። የሰጡትን የሚቀበል የልጅነት አእምሮ በጥበብ ካልታነጸ አድጎ አይቀናም። ፍቅርና በጎነትን በጥበብ ማውረስ ነገን በጥሩ መሰረት ላይ እንደመገንባት ያለ ነው። ህፃናትን በስነ ጥበብ አማካኝነት የተለያዩ የግብረገብ የትምህርት ዕውቀታቸውን የሚያሻሽሉ በአጠቃላይ ጠባያቸው ላይ አስተሳሰባቸው ላይ እንደገና ቢሄቪየር ምንለው ነገር ላይ ትልቅ ለውጥ ያመጣል ብለን የምናስበው ስነ ጥበብ ነው። ኪነ ጥበብ እንግዲህ እንደሚታወቀው የሰው አቲቲዩድ ለመለወጥ ላይ ትልቅ አስተዋጽኦ አለው ተብሎ ይታመናል። ያው የሰውን አእምሮ ለመለወጥ ወደ በጎ ለመቀየር ኢቭን አንዳንድ ጊዜ ወደ መጥፎም ለመቀየር ኪነ ጥበብ ወይ ሚዲያዎች በተለይ በሰፊ አስተዋጽኦ እንዳላቸው ይታመናል። አስተሳሰቡ ያልተጣመመ አመለካከቱ ያልተጣመመ ጄኔሬሽን መፍጠር የምትችው ህፃናት ላይ ስትሰሪ ነው። የጥበብ ሁለንተናዊነት እንደተጠበቀ ሆኖ ህፃናትን በመቅረጽ ሂደት ውስጥ ትልቅ ሚና አላት። ጥበብ ሀገርን ትሰራለች እንዲሉ የዛሬ ህፃናት የስሪቱ ተረካቢዎች ሆነው ይገኛሉ። ህፃናት ላይ የሚሰሩ የጥበብ ስራዎች የሚበረታቱም ናቸው። በእኛ ተቋም ውስጥ ህፃናት ቲያትር የምንሰራው ባለሙያዎች ብዙውን ጊዜ ማለት ከተቋሙ ከመንግስት ተቋሙ ስራ ውጪም ባሉት ነገሮች ህፃናት ላይ ነው መስራት የምንፈልገው። በግልም የምንሰራቸው ስራዎች ላይ በአብዛኛው ህፃናት ጋር ነው የምንሰራው። ያ ለምንድን ነው? ኦልሞስት እኔ አሁን ለምሳሌ ከእድሜ ግማሹን በላይ እዛ ስላሳለፍኩኝ ህፃናት ላይ መስራት ሁሌም በቃ ምንድን ነው ከራሴ ጋር ተዋህዷል ማለት ይቻላል። የአዲስ አበባ ከተማ አስተዳደር ያዘጋጀው ለዛሬዎቹ ህጻናት ፍቅርንና በጎነትን እናውርስ በሚል ርዕስ በእንጦጦ ፓርክ ጥበባዊ መድረክ ህጻናትን በጥበብ የማነጽ ምሳሌ ሆኖ ቀርቧል። ህጻናትን በጎነትን ለማስተማር በጎነትን ከዚህ እድሜያቸው ጀምሮ እያጎለበቱ እንዲያድጉ ለማድረግና ፍቅርን፣ መተሳሰብን፣ አብሮነትን አሁን እንዳየሱ ጩውት እንኳን የሚያስተላልፈው መልእክት ምንድን ነው? በጋራ ይሰራ በጋራ ይሸለማል የሚለውን አይነት አላማ ያላቸውን መልእክቶች በተለያዩ ፕሮግራሞች በተለይ ኪነ ጥበብን እንደ አንድ ቱል አድርጎ እነዛን መልእክቶች ለማስተላለፍ ነው። እነሱ መጥተው ለህፃናት ብቻ የሚሆኑ የጥበብ ስራዎችን ያቀርባሉ። ሰርከሶች ይቀርባሉ፣ የሙዚቃ ትርኢቶች አሉ፣ ድራማዎች፣ የተረት ነገራ መድረኮች፣ እነዚህ ሁሉ ህፃናትን የሚቀርጹ የሚያነጹ ናቸው እና ይህን ለማሰናዳት ነው ይህን ዝግጅት ያዘጋጀ ነው። በጣም ብዙ ጭውቶችና ብዙ ደስ የሚሉ ነገሮች ነው ይቻለው። ከእነሱ መካከል የተለያዩ ጭውቶች አሉ። ይህም ደግሞ ስለ በጎነት ነው የሚያስተምረን። እህቶቻችንም ሆነ ወንድሞቻችን ቢሆኑ ከእነሱ ጋር መጣላት የለብንም። ያገኘነውን ነገር በበጎነት ከሁሉም ሰው ጋር መካፈል አለብን። ሰርከስ ፊልም ተረትን አይቻለሁ። አሁን ከተረቱ አለመዋሸት እንዳለብንና መስረቅ እንደሌለብን መጣላት እንደሌለብን ማፋቀር፣ መዋደድ፣ መከባበርን ተምሬያለሁ እና ብዙ ነገርን ብዙ የማደንቃቸው ሰዎችንም እዚህ አግኝቻቸዋለሁ። እንደው ኤሊም በውበቷም ሆነ ዘንፋለ ጸጉሯ ምክንያት ያገኘችው በተፈጥሮ ስለሆነ እንደ ሰዎች አትሽቀረቀርም። መድረኩ በጣም ጥሩ ነው። ልጆቹም ደስ ብሏቸው እየተመለከቱ ነው። የቀረቡት ጭውውቶች የሰርከስ ትርኢትም ነበረ። ጥሩ ነው። ለልጆች ኢንስፓየር ያደርጋል። ልጆችን ነገ ላይ እነሱም እንደዚህ ይሆናሉ፣ ሰዎች ፊት እንደዚህ አድርጌ ቀርባለሁ የሚል ሀሳብ እንዲኖራቸው ውስጣቸው ያለውን ፍላጎትም የማየት እድል እንዲኖራቸው ያደርጋል። መድረኮች ላይ ያገኘሁት ነገር ለልጆች እጅግ በጣም ጠቃሚ ነው። ምክንያቱም ሕፃን ማለት ነጭ ወረቀት ማለት ነው። ስለዚህ ለነሱ ወደፊትም ቢሆን ብዙ የተሻለ እውቀት እንዲኖራቸው እጅግ ጠቃሚና አስተማሪ መድረክ ነው ብዬ ነው እኔ ማስቀምጠው። በኢትዮጵያ በህፃናት ላይ የሚሰሩ ኪነ ጥበባዊ ስራዎች ቁጥራቸውን ብዛም እንደሆነ ይነሳል። ህፃናት ጋር ለመድረስ ጥበብ ቀላሉ አማራጭ ናት። ህፃናትን በጥበብ ለማነጽ ቀሪ የቤት ስራዎችም ትኩረትን ይሻሉ። አብዛኛው ሰዎች ላይክ ለአዋቂዎች ነው የሚሰራው። ለህፃናት መሰራት አለበት። አሁንም ቢሆን ይህንን እንኳን እያደረግን ያለን አሁን እንደዚህ የህፃናት ቲያትር ቤቶች ነው እና እነሱ ናቸው ነገ ላይ የሀገር ተረካቢዎች ብለን የምናወራው እና የምናወራውን ነገር ደግሞ በተግባር ለመፈጸም ዛሬ ላይ ነው በቃ ህጻናትን መቅረጽ ያለብን እና የኪነ ጥበብ ስራው በተለይ ብዙ ባለሙያዎች ይኖራሉ ይህንን የሚመለከቱ። አብዛኞቻቸው ላይክ ህጻናት ላይ ቢሰሩ ደስ ይለኛል፣ ኢንቨስት ቢያደርጉ። ምክንያቱም ይክስሻል፣ ባይዞ የህጻናት ነገ ላይ ይክስሻል። ሀገር በጋራ እንደምትሰራ እንዲሁ ህጻናትን በጥበብ መግራት የጋራ ኃላፊነት ነው። የዛሬ ህጻናትን ፍቅርንና በጎነትን ማስተማር የነገ ሀገር ተረካቢ ጤናማ ዜጎችን መገንባት ነው።